ኢንዱስትሪያል ኬሚስትሪ በባህር ዳር ዩኒቨርሲቲ ነው የተመረኩት። መልካሙ የእናት ፈንታና ጓደኞቻቸው የሽርክና ህብረት ስራ ማህበር ፈሳሽ ሳሙና ማምረቻ ብለን የጀመርነው ማህበራችን 5 አባላት አሉት። የተነሳውም መስከረም መጨረሻ አካባቢ ወር ጥቅምት ላይ ነው። ኤግዛክት የሆነ ቀኑን እንትን አለው። ካፒታላችን ስንነሳ በእኛ አሁን በ300 ሺህ ብር ነው። 270 ሺህ ብር ከአክሲ 30 ሺህ ብሩ በእኛ ቁጠባ ማለት ነው። እሱን ይዘን ነው የተነሳነው። ግንም በተለይ 3ታችን ምሩቅ ነን። ተመረቀን ወደ ሌላ ስራ ፍለጋም እየባዘንንበት የነበርንበት ቤተሰብ እንኳን በአግባቡ መጠየቅ ያልቻልንበት ጊዜና ወቅት ነው የነበረው ተመረቀን እንትን ካለን በኋላ። አሁን ላይ ያለው ሁኔታ ግን እጅግ በጣም ደስተኛ ማለት ሲታሰብ ይነገር የመጀመ ፈታኝም ስለነበሩ ከወደፊት ያለውን ፈተና ባናውቀውና እንደሚኖር እርግጠኛ ብንሆንም ፈተናዎቹ እንዳሉ እናውቃለን። ግን እንደዚህ ፈተናናል ማላልም ነበር። ነገር ግን ያለው ሁኔታ እንትን ብሎ አልፎ እዚህ ለምርት ደርሰን እንደዚህ በተለይ ደግሞ ሲያሚው አሁን ላቀፈሳሽ ሳሙና ሚለው የተሻለ ሚለውን ነገር እንትን ብለን እንትን ስንል እጅግ ከምንም በላይ እየተደሰትን ነው ያለ ነው። አባሎች አይደለም ሌላው ማህበር ያካባቢ ማህበረሰብ ይሄ አይደለም ጽህፈት ቤት በራሱ ማለት ነው። ጽህፈት ቤት አሁን አብዛኛው ስጋት ላይ ነበር እነዚህ ልጆች ይደርሳሉ አይደርሱም ይለው ማለት ነው። ጀስት 9 ወር ነው የፈጀው። ያን ሁሉ ግን ወጠን ወርደን እዚህ ጋር ዛሬ ምርት ላይ እንትን ሲሉ ድርጅታችን አሁን ባለበት ሁኔታ ገበያ ትስስር ካለ አሁን ልክ ይሄ ሬዛውት እየሆነ እየተሸጠ የሚወጣ ከሆነ 1500 ያመርታል። ጥሬቃ ምን እንላቸው ከአዲስ አበባ ነው የሚመጡት አብዛኞቹ። ከተወሰኑት ውጭ ባህር ዳርም እዚህም ይገኙታሉ። ግን ለኮስቲም ሞር ኮምፔር ኤንድ ኮንትራስት አድርገን እናመጣቸው አሉ። ግን ራው ማቴሪያል በተለይ ለስፔሲፊካሊ ለፈሳሽ ሳሙናው የሚሆኑት አዲስ አበባ ነው የሚመጡት አሁን ባለው ኮንዲሽን ማለት ነው። አሁን በ20 ብር የሚሸጡ ሳሙናዎች አሉ። አክቹአሊ 30 ምናምን ብር የሚሸጡ ሳሙናዎች አሉ። ግን ቴስት እናደርጋቸው ሞር አሁን ኢትዮጵያ ላይ የተለመደው አይደለም እዚህ ከማህበረሰቡ ብቻ ሳይሆን ኢትዮጵያ ላይ የተለመደው ታሎ ማጥራቱን ነው። ልብስ ይጎዳ ላይጎዳ ምናምን አይደለም። ግን አሁን ይሄንን ሳሙና መሰረት እዚህ ጋር ስናስበው ልብስ ሳይጎዳ ጊዜን ቆጥቦ ክሊኒንግ ፊክቱ ቆንጆ ይሆነ እሱነን መሰረት አድርገን ነው እንትን ያለ። እኛ ደግሞ ከዛ የጸዳ በቃ በትንሽ ትርፍ የተሻለ ምርት አምርተን ለማህበረሰቡ ማቅረብ በሚለው መርክ ነው እኛ አሁን የጀመረው ማለት ነው ስራው። እቺን ለማምረት እንኳን በትንሹ 3 ሰው ያስፈልገናል። አሁን ገበያ ተስር ሲኖር በነገራችን ላይ ቱ ዘሚኒመም 50 ሰው በላይ ይዛል። አይደለም ሌላ አዳዲስ ምርቶችን በተሻለ መጠን ብቻ ሳይሆን የተሻለ ጥራት ያለው ሌላ ተጨማሪ አዳዲስ ምርቶችን ይዘን መውጣት ነው የምንፈልገው ገበያ ላይ። ነበረችን አሉ ዊንዶ ክሊነር ወይም የመስታወት ማጽጃ አለ። ሃንዶሽ አሁን ሃንዶሽ እዚህ አይታወቅም። ግን ሃንዶሽ ፈሳሽ አለ፣ ቦዲዎሽ በራሱ አለ። እነዚህ በሙሉ አሉ። ያ ብቻ አይደለም ጀሪካ፣ የጀሪካውን ራሱ ማሽኑን እናስገባለን ብለን ነው። አሁን ጀሪካ አሮ ማቴሪያል ብቻ ነው የምንፈልገው እንጂ አዲስ አበባ ድረስ ሄደን ጀሪካ መግዛት አይጠበቅብንም። ስለዚህ ማሽኑን ብቻ አስገብተን ምርታችንን ሁሉ እያመረትን መሄድ ነው። እና እንግዲህ አላማችን በጣም ዋይድ ነው። ቀጣይ አሁን እንግዲህ የሚመለከታቸው አካሎች አንደኛው ያሉት የመብራት ጉዳይ፣ የኃይል ጉዳይ፣ የመቆራረጡ ጉዳይ ነው። ሁለተኛ ቀደም ተነሷን የመንገዱ ጉዳይ ነው። ሶስተኛ የገበያ ትስስር ጉዳይ ይሄ ኮምፒታንት የገበያ ድል መፍጠሩ ማለት ነው። እሱን እንዳለ በጣም አስፈላጊ ነገር ስለሆነ ማለት ነው። ከዛ በኋላ ያለውን ነገር እኛም እየተወጣ ነው ስለምን ሄድ ማለት ነው። እጅግ እየፈተነን ያለ ሮ ማቴሪያል አቅርቦት ኮምፒቲቲ ነበር ነው። ሁላችንም ተመርተን ጨርስ እንጂ ዞሮ ዞሮ በየተለያየ ቦታ ተበታትነን ነበር ነው። ይህን ስራ ለመስራት ካሰብነንና ወደ ስራው ለመግባት ከተዘጋጀን ሰዓት አንስተን ግን ያው ይሰራልን ብለን ስላሰብነን ለአላማም ዝግጁም ስለነበረ ያው እዚህ ጋር ነው ያለን። አሁንም ስራው ከተጀመረ አንስተንም እዚህ ጋር ነው ያለን። ያው ለኛ ትልቁን ዋናው እናንተን አንደኛ በስራ ቦታ መዋሉ ነው። ሁለተኛ የወደፊት አላማችን ስራውን ሰርተን ስናይ የውስጣችን ስኬት ነው። ልፋት አለው፣ አድካሚ ነው ግን እንደ ራሳችን ብሎስ ነው መሀል ላይ እስከ ማቋረጥ ድረስ ደርሰን ነበር። እኔ እንደ ራሴ ማለት ነው እልህ በጣም ይጠይቃል። ያው
ዛሬ በእናምርት ቀበሌ የተደራጁ ወጣቶች ላይ ለሌሎችም ወጣቶች አርአያ ይሆናሉ ብዬ የምስላቸውና ለወደፊትም ከነሱ ተሞክሮ አይተው ሌሎቹ የተደራጁ ወጣቶች በተፋሪነት በቁርጠኝነት መስራት እንዳለባቸው የሚሰማኝ ነገር ነው ማለት ነው። ስለዚህ አሁን እነሱ እኛም ድጋፍ ማድረግ አለብን ማበረታታት አለብን ከዚህ በለጠ እንዲሰሩ ማለት ነው። ያመረቱት ምርት ማግኘትና ማየት መግዛትን ችለናል። የገዛ ነውም እንደኔ ተመጣጣኝና ጥሩ ዋጋ ነው። ምክንያቱም 2 ሊትር ነው ይሄ 2 ሊትር ነው 2 ሊትር በ60 ብር ነው የገዛ ነው። ይሄንም ወስደን እናስተዋውቃለን እንሞክራለን። ለሌሎችም የገበያ ተሰስር ፈጥረው ጥሩ ቦታ እንዲደርሱ ምኞቴ ነው ማለት ነው። እንግዲህ ያው እዚህ ሳሙና ደግሞ በጣም አሪፍ ነው። ስንጠቀምበትም እኔ ከዚህ በፊት ወስጄዋለሁኝ ያው እንደተጀመረ ለተሞክሮ ወስጄዋለሁ እና በጣም ብዙ እንትን ያስፈልገው ፈሳሽ ለብዙ ጨርቅ የሚፈጠቅም ነው። ብዙ እንትን ያስፈልገው መጠነኛ ነው የሚደረግ በጣም ከባድ ነው እንትኑ ቅባቱ በጣም ከባድ ነው ሳሙናነቱ እና ብዙ እንትን ያስፈልገው በመጠኑ ያደረግን እና ተጠቀምንበት በጣም ቆንጆ እና ቆንጆ የሚለው አይገልጠውም በጣም ጥሩ ሳሙና ነው። እና እነዚህ ልጆች በጣም በቀበሌያችን ተሰርቶ የማወቅ ስራ እየሰሩ ናቸው። የተለያዩ ወጣቶች አደራጅተን በማድለብ በምን ሰጠናል ግን ይህን ያህል ውጤት ያለው ስራ እያሳዩን አይደለም። ነገር ግን አሁን ውጤት አገኘን ቀበሌያችን የሚያስጠራ ስራ ተሰርቷል ምንለው ከዚህ ፍሳሽ ሳሙና ላይ ነው። ይሄ እንደ እኛ ጽፈት ቤት እንደ ቴክኒክና ሙያ ጽፈት ቤት የተደረገላቸው ድጋፍ በመጀመሪያ ደረጃ የቦታ ቅርቦት ነው። ይሄን የቀበሌው አስተዳደር ጽፈት ቤት ጋር በመነጋገር የቦታ ቅርቦት ተሰጥቷል። አደረጃጀቱን እነዚህ ወጣቶች 3 ተመራቂ ወጣቶች አሉ። 1 በዲግሪ 2 በዲፕሎማ 3ቱ ደግሞ 9ኛ እና 10ኛ ክፍል ናቸው። እነዚህን ተመራቂዎችን ወደዚህ ስራ መስክ እንዲገቡ በራሳቸው ፍላጎት ተነስተው ሲመጡ የሸድጋፍ አደረግነ ስልጣና ከዚያ በፊት ስልጣና ተሰጥቷል። የኢንተርፕሪነርሺፕ ስልጣና የስራ ፈጣሪነት ስልጣና ተሰጥቷል። ከዚያ ስልጣናውን ሰጠን ወደ ስራ ሲገቡ የተደረገው ምንድነው አልማ የበጀተው በጀት ነበረ። በአልማ በጀት ሸድ 40 ሺህ ብር ወጥቶ ሸድ እንዲሰራላቸው ነው የተደረገው። ሸዱ ተሰርቶ ተሰጣቸው የመስሪያ ቦታ የመስሪያና የመስሪያ ቤት ማለት ነው። ከዚያ ደግሞ ተጨማሪ ቦታው በቂ አለመሆኑን ስናይ የ45 ዚንጎ ቆርቆሮ ድጋፍ እንዲሰጣቸው ነው የተደረገው በማቴሪያል። ከዚያ ተጨማሪ የሆነው ነገር ምንድነው አስፈላጊውን ድጋፍና ክትትል በየመንገዱ ላይ የሚያጋጥሙትን ለመስበር የጋራ ምክክር ያደረግነ ከቀበሌ እስከ ክልል ድረስ ባለው አብረን ለመደገፍ ጥረት አድርገናል። የተዛዋሪ ብድር ፈንድ ተጠቃሚ እንዲሆኑ አድርገናል። 30 ሺህ ብር ቆጠቡ እነሱ መንግስት ደግሞ 270 ሺህ ብር እንዲሰጣቸውና እነሱ ጋራ 300 ሺህ ብር ካፒታል ይዘው ወደ ስራ እንዲገቡ ነው የተደረገው። ድጋፍ ያክሲ ወሌሎችም ሴክተር መስሪያ ቤቶች ንግድ ገቢዎች ጤና ጽፈት ቤትም በዚህ ላይ ድጋፍ ያደረጉልን በተቀናጀ መልኩ ወደ ስራ እንዲገቡ ባደረግነው ጥረት አሁን ለውጤት የደረሰበት ሁኔታ ነው ያለው። ያነሷቸው ችግሮች አሉ። በተለይ የመብራትን መቆራረጥ ችግር ያው አገራዊ ችግር ስለሆነ እሱን የሚፈታበትን ከመብራት ኃይል ጋር የጋራ መግባባት መፍጠር ነው። በተለይም ራሱን ችሎ ቆጣሪ የሚያገኝበት ሁኔታ ካለ እሱን የማመቻቸት ስራ ድጋፍ የመስጠት ስራ መስራት አለብን። ካሁን ቀደምም ቆጣሪ እንዲያገኙ ያደረግናቸው ኢንተርፕራይዝ ስላሉ በተለያዩ ባግሮቢግ ድርጅት እነዚህንንም መፍትሄ የሚያገኝበት ሁኔታ ማመቻቸት ይገባና ለምን ያለ ሌላው የገበያ ተስስር አብረን መስራት ነው። ምርቱ ላይ ምርቱ ሲመረት ምርቱን የማስተዋወቅ ዛሬ የጀመርነው ስራ አንዱ የገበያ ተስስር ነው። ይህ በመቀጠል ሰፋ ባለ መልኩ እስከ ክልል ድረስ የማስጎብኘትና የማስተዋወቅ ፍላጎትም አለን። እሱን በማድረግ ባዛሮች ላይ ባዛር በማናካሄድበት ጊዜም ባዛር ላይ ምርታቸውን አውጥተን የማስተዋወቅ ስራ እንሰራለን። እነዚህንና ሌሎችንም በማድረግ የገበያ ትስስሩን ለመፍታት እንሞክራለን የሚል ሐሳብ ነው ያለን። የተጀመረውን አጠናክረን መቀጠል ነው። ምናልባት የመሸጫ ቦታም ችግር አለባቸው። እነሱ ባይገልጹትም
የመሸጫ ቦታ ችግር እንደ ጽፈት ቤትም እየተነጋገርንበት ያለ ችግር ነው። ይሄ መስሪያ ቦታ ነው። እዚህ ድረስ የከተማው ሰውም አርሶ አደሩም ላይመጣ ይችላል። ብዙ ምርት በሚመረትበት ጊዜ የከተማ አስተዳደሩ ጋር ከመራይ ከተማ አስተዳደር ጋር ተነጋግረን የመሸጫ ቦታ እንዲሰጠን ጥያቄውን እናቀርባለን። ከአቅም በላይ ከሆነ እስከ ዞንም ድረስ ምን ነጋገርበት ሁኔታ እንፈጥራለን ለሚል ሐሳብ ነው ያለን። እንግዲህ ሌሎቹ የመንገድና የጥሪቃ አቅርቦት በሚመለከት ያው ከኛ አቅምም በላይ ስለሆኑ እኛ ለመፍታት ትንሽ የሚከብዱ ናቸው ብዬ ወስዳለሁ። መንገድም ብዙ በጀት ስለሚጠይቅ ጥሪቃም ሌላ የሚያመጣው አካል ስለሚፈልግ ሱጋ ትንሽ ከአቅም በላይ የሆኑ ችግሮች ናቸው። ወደሚመለከተው አካል ማቅረብ ነው ጥያቄውን የሚገባን የሚል ነገር ነው ያለን።